ሰላም ውዲ እንደ አፍታ ሚዲያ ተከታታዮቻችን ዛሬ ከአራት ኪሎ የተሰማው ነገር የፈሩት ይነግሳል የጠሉት ይወርሳል እያስባለ ነው ከድላችን የትኛውም ምድራዊ ኃይል አይመልሰን ያሉት ጣቶች መልስ አብዲሳ የጠቅላይ ሚኒስትር ዶክተር አብይ አህመድን በትረ ስልጣን እንደ ጦስ ዶሮ እየዞሯት መሆኑ የተሰማው ለመሆኑ አሁን ላይ የኢትዮጵያ ጠቅላይ ሚኒስትርና የአራት ኪሎ አጋፋሪው ማን ነው ዶክተር አብይ አህመድ ወይስ ደግሞ አቶ ሽመልስ አብዲሳ የሚል አደገኛ ነገርን የተሰማው ይህ በእንዲህ በሸገር ከተማ የተከበበችው መዲናዋ አዲስ አበባ ላይ ዛሬ ድንገት የታዩት ሁለት ተዋጊ ጄቶች ነዋሪውን በታች በጠብቀው በላይ ዘለቀ አስብሏል ሁለቱ ተዋጊ ጄቶች ለምን እንደወጡ የኢትዮጵያ መከላከያ ሰራዊት አሳውቋል በሌላ መረጃ አሁንም የአድዋ ድል በዓል አንገት ላንገት እንዳስተናነቀ ነው በአድዋ ድል በዓል ላይ ድባቅ የተመታችው ጣሊያን ቪቫ ምንልክ ቪቫ ጣይቱ ስትል ያደነቀቻቸው ሁለቱ የአድዋ ድል በዓል ፈርጦችን ምስል የያዙ ትሸርቶች እንዳይሰሩ ለማተማያ ቤቶች ከባድ ተግባር ማስጠንቀቂ አመላኩ ተሰምቶ ጣሊያን በመሸነፏ ሳይከፋት ኢትዮጵያ ይነኝ የሚለው መንግስት ለምን ከፍስ ብሏል። ኢትዮጵያዊነት ሱስ ነው የሚለውም ቁማር መሆኑ አሁን ተደርሶበታል የሚሉ ከፍ ከፍ ብለዋል በዚሁ ተጠባቂ የአድ አድል ባህል ላይ ልሙጡን ባንዲራ ይዞ መገኘት ይቻላል የተባለበት መረጃ ምን የወጣው እኛም ሸክፈነዋል ታዲያ በዚህ መሃል ላይ ዛሬ አመሻሹ ላይ የአስመራው ሰው ወዲያፎሚሰየሳፈወርቄ ድንገተኛ ጉዞ አድርገው አራት ኪሎን ነገሩ እንዴት ነው ጳጳስ ብለዋል ነጌታቸው ረዳ ወደ አዲስ አበባ ሲኮበልሎ ፕሬዝደንት ጸያስ ድንገት ብድግ ብለው ከአስመራ ሲወጡ ታይተዋል ወዲህ አቶ አብዲሳ ከሰሞኑ በየመረኩ የሚያደርጉት ንግግር ከእርሳቸው በለሌላ አዛዥ እንደሌለ በግልጽ እያሳየ መጥቷልን የተባለው ጠቅላዩ የአማራውን ቁጣ ለማስታገስ አራት ኪሎ ክተት ሲያውጆ ወዲያ ሽመልስ አብዲሳ ብድግ ብለው በፈረሰ ቤት ላይ የምትመሰረተው ሸገር ከተማን የኦሮሞ ድል ማሳያ ነው የትኛው የትኛውም ምድራዊ ኃይል ለሴኮንድም ቢሆን ከዚህ ኃይገታን ጠላታችን የን ሲሰማ መርዶ ነው በታል ለወዳጃችን ደግሞ የምስራች ሲሎ የጠቅላይ ሚኒስትር አብይ አህመድን እንተዛዝ አፈር አካዴሚስ ያበሉ ታይተዋል እንዲያውም ዛሬ ከቀትር በኋላ በተገኘ አንድ ጥብቅ መረጃ መሰረት አቶሽ አብዲሳ አብዲስ አራት ኪሎን አላምን ብለው ውሎ አዳራቸውን እዚያው አድርገው የቦረናውን ድርቅ ለምክትላቸው መስጠታቸው ይፋ ወጥቷል ታዲያ በዚህ ላይ አንድ አነጋጋሪ ነገርን የተሰማው ተሰማው አቶሽ አብዲስ ሲመጣ ኦሮሞ ድላ አደረገ ይላሉ የቦረና ኦሮሞ ሲያልቅ ግን ኢትዮጵያውያን ድረሱልን ሲሉ ነው ብቅ ያሉትም ይህ ደግሞ ከስጋው ጾመኛ ነኝ ከመረቁ ስጭኛስ ብሏቸዋል ከቅርብ ጊዜ ወዲ አቶሽ መልስ አብዲሳ እንደ ሀገር መሪም የሚቃጣ እንቅስቃሴና ንግግር ላይ ተጥደው ስለማያቸው ምናልባትም በቤተ መንግስት አካባቢ የሚያጠፉትን ጊዜ የሚሻማቸው ጉዳይ እንዲኖር አይፈልጉም ይሆናል ብሎ የቦረናውን ነገር ሌላ ሰው መስጠታቸውን ነው ጋዜጠኛ መሳይ ደጋግሞ በሚያወጣቸው መረጃዎች ላይ ይፋ ያደረገው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ተከፍቶ በነበረው መንግስታዊ ጥቃት ሰሞን ላይ የአቶሽ ሽመልስ አብዲስ ሳውሎና አዳር ከቤተ መንግስት እንደነበር አሁንም አዲስቷን ኢትዮጵያ የማዋለዱ ፕሮጀክት ላይ በመጠመዳቸው ጓዛቸውን ጠቅልለው ከአራት ኪሎ ቤተ መንግስት ሳይገቡ የሚቀሩ አይመስለኝም ሲል ነው ጋዜጠኛ ሲሳይ ሁሉ የሚያውቀ ያለው ሌላ ጥብቅ መረጃ ይፋ ያወጣው አቶ ሽመልስ ማፈናቀል ነው በተባለው የሸገር ከተማ ምስረታ ላይ የኦሮሞ ድል ባሉ በት አንደበታቸው የቦረናው ኦሮሞ ሲያልቅ ደግሞ መላው ኢትዮጵያዊ ብሔሩን ሳይቆጥር ያሰባሰበውን ገንዘብ ና ለእርዳታ የሚሆሉ ምግቦችና ሌሎች ቁሶችን ለመቀበል ሲሆን ግን መላው ኢትዮጵያውያን አንድነን የሚል ድምፅን ተሰማው እንዲያውም ዛሬ አመሻሽ ላይ በወጣ መረጃ መሰረት ከሆነ የኦሮሚያ ክልላዊ መንግስት በአዲስ አበባ ዙሪያ ቤት ፈረሰው ተጠምዶ የቦረናውን ይስቃ ድም ዝም ብሎ ቆይቶ ዛሬ ላይ ግን የተሰበሰበውን ገንዘብ አስገቡልኝ ሲል አዲስ አካውንት ይፋ አድርጓል ነገሩ ሁላ አልጨበጥ አልያዝ ብሏል አንዲቷ ኢትዮጵያ ምን አይነት ነገር ላይ ወደቀች ምን የተባለው ከጠቅላይ ሚኒስትር አብይ አህመድ ቁጥጥር ውጭ የሆነ ደንዳና ጫንቃ አውጥቷል የተባሉ ጣቶች መልስ አብዲሳ በአራት ኪሎ ዝግ ስብሰባ ላይ አማራው ወንድማችን ነው ሲሎ ከትላንት በስቲያ ግን የሸገር ከተማ መመስረትን አስመልክቶ ባስተላለፉት መልእክታቸው ላይ አሸንፈናል ማንም አይመልሰን የሚልና ጠላት ወዳጅ ሲሉ ሲናገሩም ተደምጠዋል ፕሬዚደንቱ ሁዴ 19 ቀ 2015 ዓምት የከተማው ምስረታ ስነስርዓት ላይ ባደረጉት ንግግር የሸገር ከተማ መመስረቱ ሁለት ዋና ተልዕኮች አሉት ሲሉ ነበር የተናገሩትም። የመጀመሪያው የሸገር ከተማ ተልእኮ አዲስ አበባን መጠበቅ ነው ብለዋል ፕሬዝዳንቱ አዲስ አበባን የመጠበቅ ተልዕኮ ዝርዝር ምን እንደሆነ ያሉት ነገር ባይኖርም ሁለተኛው የሸገር ከተማ ተልእኮ ለኦሮሞዝ በመጣኔ አብትና የማህበራዊ እንዲሁም ፖለቲካዊ ምሶሶ ሆኖ ማገልገል ነው ብለውታል ሸገር ከተማ በኦሮሚያ ክልል ስር አዲስ አበባ ዙሪያ ያለው አምስት ከተሞችን በመያዝ በ12 ክፍለ ከተሞች የተመሰረተ ነው ፕሬዝደንት ሽመልስ አብዲሳ ብዙዎችን ባስቆጣው ንግግራቸው ላይ ያለፉት በኦሮሞ ህዝብ ላይ ከሰማይ በታች ያላደረጉት ነገር የለም ህዝቡ ግን ችግሩን ተቋቁሞ በድል እዚህ ደርሷል ካሉ በኋላ የሸገር ከተማ መስረት አዘመድን አስደስቷል የኦሮሞውን ህዝብ በታችነት ለሚፈልጉ ደግሞ አስደንግጧቸዋል ሲሉ የተናገሩትም። ጠቅላይ ሚኒስትር አብይ አህመድ በአንድ በኩል 4 ኪሎ ዝግ ስብሰባ ጠርተው የኦሮሞ ና የአማራ ብልጽግና ለማስታረቅ በሚል ሁለታችን ወንድማማቾች ነን ሲሉ አቶ ሽመልስ አብዲሳ ግን ውስጣቸው ያለውን ነገር አደባባይ እያወጡት ነው እንዲሁም አሁን ላይ ከፍተኛ መከፋፈልን የሚያመጣ ንግግሮችን አቶ ሽመልስ አብዲሳ አከታትለው ሲናገሩ ይደመጣሉ የክልሉ ፕሬዝደንት የከተማውን መመስረት ተከትሎ ተቆሞ ቢነሳም የኦሮሞን ህዝብ ድል ለአንድ ሴኮንድም ወደኋላ መመለስ የሚችል ሀይል የለም ሲሉ ነው በከፍተኛ እብሪት ታጅቦ ሲናገሩ የተደመጡትም። አዲስ የተመሰረተው ከተማ ከላይ የተቀዙትን ኃላፊነቶች አላማ እንዲወጣ የኦሮሞ ክልል በትኩረት አስፈላጊው ድጋፍ እንደሚያደርግ የገለጹት ሽመልስ አብዲሳ ለከተማው መመስረት ስኬት ጠቅላይ ሚኒስትር አብይ አህመድን አመስግነዋቸዋል አንዳንዶች ጠቅላይ ሚኒስትር አብይ አህመድ እዚህ ላይ እጃቸው የለበትም ቢሎ አቶ ሽመልስ አብዲሳ ግን አደባባይ ላይ አስጥተውታል ከጀርባ ሆኖ ማን እንደሚዘውረው ምነው አጋለጡ የተባለው አገሪቷ በታሪኩ ይታ የማታውቀ ምሳሌ የሚሆን አመራር በመስጠት ለዚህ ከፍተኛ ድልና ውጤት ያደረሱን ጠቅላይ ሚኒስትር አብይ አህመድን ማመስገን እፈልጋለሁ ብለዋል በከተማው ምስረታ ስነ ላይ የመጀመሪያው የሸገር ከተማ ከንቲባ ሆነው የተሾሙት ደግሞ ዶክተር ተሾመ አዱኛ የከተማ አስተዳደሩ ትኩረት ሰጥቶ ከሚሰራባቸው ጉዳዮች መካከል ቀዳሚው የመሬት አስተዳደርን ማዘመንና አዋጭነቱን ማሳደግ ነው ብለዋል በከተማው ምስረታ ስነ ላይ ከተገኙት የቀድሞ የክልሉ ፕሬዝደንቶች መካከል አንዱ የሆኑት አባዱላ ገመዳ የከተሞ መመስረት ከአካባቢው ነዋሪ አልፎ ሌሎችም ምድል የሚፈጥር ነው ብለዋል በዚህ በተገኘው እድል በመጠቀም ከድህነት መውጣት አለብን ይህም የወጣቶቻችንን ስራ ፍለጋ መውጣትን ከማስቀረትን በላይ ከሌሎች አካባቢዎች ለሚመጡ እድል ይፈጥራል ብለዋል አባዱላ ገመዳ መቀመጫውን አዲስ አበባ የሚያደርገው ሸገር ከተማ ተጠሪነቱን ለክልሉ ፕሬዝደንት ጽህፈት ቤት ሲሆን ድንበሩን በተመለከተ ጨፌው ያጸደቀው ድንበር የፊንፊኔ ዙሪያ የሚባለው ኦሮሚያ ልዩ ዞን እና የአዲስ አበባ ከተማ አስተዳደር ሐምሌ 22 ቀን 214 ዓ በደረሱ ት ላይ የተመሰረተ ይሆናልን የተባለው ነገሮ ለአዲስ አበባ ኗሪ ግን ከፍተኛ ስጋት ፈጥሮበታል በመጨረሻም ከባድ ነገር እንዳይፈጠር ስጋቶች ይነሳሉ የከተማው መመስረት ይፋ ባደረገው የጨፌው ደንብ ላይ ሸገር ከተማ መመስረት ያስፈለገው ከተማውን ለማዘመን ለልማት ሳቢ ለማድረግ እንዲሁም የምጣኔ ሀብትና ማህበራዊ ማዕከል ለማድረግ ያለ መመሆኑን ያትታል ነገር ግን እዚህ ላይ አንድ አጠያቂ ነገር ነው የተነሳው የአሜሪካ ድምጽ ቪኦኤ ባወጣው ዘገባ ላይ እንዲያውም ሲገልጸው ቤት በፈረሰበት ላይ የምትገነባው ሸገር ከተማ ሲል ነው አደገኛና እንዲሁም ደግሞ የህዝብን ጥያቄ ጨፈለቀ ከተማ ምስረታ መሆኑን ያጋለጠው ነዋሪው አሁን ላይ በሚያነሳቸው ቅሬታዎች መሰረት ያለውን ጥሪታ ሟልቶ በላቡ የሰራው ቤት መሆኑንና ለ20 ዓመታት ከኖረበት በሀገሩ አገር አልባ ተደርጎ ለአራዊት እንደተሰጠ ነው የሚዘገበው ይህንን ሀቅ ግን የኦሮሚያ ክልል መቀበል አልፈለገም አደጋ ሲደርስ ግን አጠቃላይ ኢትዮጵያውያን በአንድ ንቁም የሚል ጥያቄን የሚነሳው ይህ በእንዲስ ታዲያ በዚሁ በሸገር ከተማ የተከበበችው ና ስጋት ወጥሮ ይዟታል የምትባለው መዲናዋ አዲስ አበባ ላይ በቅርብ ርቀት ሁለት የጦር ጄቶች እጅግ ዝቅ ብለው በዛሬ ሁለት ሲበሩ ታይተው ስጋት ፈጥረው ነበር በአዲስ አበባ ከተማ ኩለ ቀን ስድስት ሰዓት አካባቢ ሁለት ተዋጊ የጦር ጄቶች ዝቅ ብለው መብረራቸውን አሻም ቲቪ ተመልክታ ጉዳዩን ለማጣራትም የመከላከያ ሚኒስቴር ግንኙነት ዳይሬክተር ኮሎኔል ጌትነት አዳንን አነጋግራቸው ተገልጿለች ኮሎኔል ጌትነት በሰጡት ምላሽ ላይ የጦር ጄቶች ዝቅ ብለ መብረራቸውን አረጋግጠው የጦር ጄቶቹ ዝቅ ብለ የበረሩት ልምምድ እየተደረገ ስለሆነ ነው ብለዋል አሁን ላይ በተደረገው ማጣራት ደግሞ በታላቁ የአድዋ ድል ላይ አየር ኃይል አንድ ትሪት ያሳያል ተብሏል በመጪው የአድዋ ድል ላይ ደግሞ የጦር ጄቶች በስፋት ትይት እንደሚያሳዩ ነው እኚሁ ኮሎኔል መረጃ የሰጡትም። አሻም የጦር ልምምዶ እስካሁን የተደረገው ብቻ ነው ወይስ ቀኑን ሙሉ ይቀጥላል ስትል ጥያቄ ይህ ሚስጥር ነው ነገር ግን ሁሉም ሰላም ነው ሲሉ መልሰውልኛል ያለችው በዚህ መሃል ነው ታዲያ ድንገት አመሻሹ ላይ ከአስመራ የማይወጡት ፕሬዚደንት ኢሳያስ አፈወርቂ ዛሬ ድንገት ወደ ሳውዲ ጭልጥ ማለታቸውን የኤርትራ ውጭ ጉዳይ ሚኒስቴር ያሳወቀው ፕሬዚደንት ኢሳያስ አፈወርቂ ለሁለት ቀናት የስራ ጉብኝት በሚል ወደ ሳውዲ አረቢያ እንደሚሄዱ ነው የተገለጸው ሳውዲ አረቢያ እንደሚታወቀው ሱዳን ከኢትዮጵያ የቀማችው ለሙን የአልፋሽ መሬትን ለማልማት ከፉኛ ከቋመቱት ውስጥ አንዷ ስትሆን ለፕሬዝደንት ሰያሳ አፎርቂ ደግሞ ያለ ቦታ እንዳላት ይታወቃል የኢትዮጵያ መንግስት አያድርገውና ድንገት ከኤርትራ መንግስት ጋር ወደና ጀርባ ከሆነ መዘዙ ብዙ ለመሆኑ ደግሞ ይህ የከብዙ በጣም ጥቂት የሚባለው ማሳያ ነው በሚል አራት ኪሎ ሆይ አደብ ገዘይ ሚሉ ማልጠፉም ከዚህ ወጣ ስንል በጀግኖች ኢትዮጵያን ድባቅ የተመታችው ጣሊያን ቪቫ ምንሊክ ቪቫ ጠይት ስትል ጀግንነታቸውን የመሰከረችላቸው የድሉ አጋፋሪ ሰዎች ባሉ ላይ እንዳይታዩ የመንግስት ድጋፍ ያለው ዘመቻ ዛሬ መቀጠሉን አዲስ ማለዳ ዘግባለች እንደዘገበውም ከሆነ በአዲስ አበባ የሚገኙ ማተሚያ ቤቶች በሚቀጥሉ አሞስ ለ127 ጊዜ ለሚከበረው ለአድዋ ባል ቲሸርት እንዳያትሙ በፖሊስ መከልከላቸው ለአዲስ ማለዳ ገልጸዋል ከኢትዮጵያን አልፎ የጥቁሮች ኩራትና የነፃነት ተምሳሌ የተደርጉ የሚወሰደው የአድዋ የድል በዓል በየአመቱ የካቲት 23 ቀን በተለይ በአዲስ አበባ ብርት ፒያሳ ምን አደባባይ ላይ እንደሚከበር ይታወቃል ይሁን እንጂ ዘንድሮ ለ127 ጊዜ የሚከበረው ይኸው የአድዋ ድል የሚል ባል ኮዲ ውዝግቦች ተነስተውበታል በተለይ ደግሞ የለውጥ መንግስት ሲል ራሱን የጠራውና አሁን ላይ ብልጽግና መንግስት በሚል የሚታወቁ የጠቅላይ ሚኒስትር አብይ አምር መንግስት ከመጣ በኋላ የአዱ አድል ባል አካባብር ላይ አደገኛ ውዝግቦች ደጋግሞ ይነሳሉ ከውዝግቦቹ መካከል አንዱ በባህሉ ዕለት የሚለበሱ የተለያዩ መልእክት የያዙ ትሸርቶችን ሽያጭ ና ስርጭት መግታ ሲሆን ባህሉን የሚዘክሩ መድረኮች ላይ ዳግማዊ አጤምንሊክ ምስል ሳይኖር ሌሎች ምስሎች መታየታቸው ሌላ አደገኛ መከራከሪያ ጉዳይ ሆኗል ቀደም ባሉት አመታት የአድዋ ክብረ በዓል የሚያከብሩ ሰዎች ከባሉ ጋር ተያያጅነት ያላቸው መልእክቶችና ምስሎችን የያዙ ትሸርቶችን አሰርተው ይለብሱ እንደነበር ይታወሳል በዘንድሮ ክብረ በዓል ላይ ቲሸርቶቹን አትመው ለገቢያ በሚያቀርቡ የህትመት ቤቶች ላይ በቀጥታ በተዘዋሪ ተጽዕኖ የደረሰባቸው መሆኑን አዲስ ማለዳ በዘርፉ ላይ ከተሰማሩ ሰዎች ሰምቻለሆን ያለችው ይህ ተጽዕኖ የስራ ቦታ ከማሸግ የትሸርት ህትመትን ሲያትሙ የተገኙ ሰዎችን እስከ ማሰር የደረሰ ሲሆን በተለይ ከትላንትና ጀምሮ ፖሊስ በየማተሚያ ቤቱ እየዞረ ለማተሚያ ቤቶች ማስጠንቀቂያ ሰጥቷል ነው የተባለው የተሰጣቸው ማስጠንቀቂያ ተላልፈው ቲሸርት አትመው ለገቢያ የሚያቀርቡ ከሆነ ንብረታቸው እንደሚወረስና ና እነርሱም እንደሚታሰሩ እንደተነገራቸው አዲስ ማለድ ያነጋገረቻቸው ነጋዴዎች ተናግረዋል ይሁን እንጂ መንግስት ቁጥጥር ማድረጉን ተከትሎ ቲሸርቶቹን በማተም ስራ ላይ የተሰማሮ አንዳንድ ነጋዴዎች ቲሸርቶችን በድብቅ እያተመመኑ ነው የተሰማው ባለፉት ሳምንታት በማህበረ ሚዲያዎች ላይ ማስታወቂያ ሲሰሩ የነበሩ የህትመት ቤቶችም ከሰሞኑ ማስተወቂያ ስራቸውን ማቆማቸውንም ነው አዲስ ማለዳ የዘገበችው ነገር ግን አሁን ላይ ጸቡ ከህዝብ ጋር ነው ና ከህዝብ ጋር ተጣልቶ ደግሞ የት ይደረሳል ሆኗል ምክንያቱም አሁን ላይ ቲሸርቶቹ በስፋት በድብቅን ቢሆን ተሰርተው ተሰራጅተው ሁሉም ቀኑን እየተጠባበቀ መሆኑን የሚነገረው የዘንድሮን የአድዋ አመታዊ ክብረ በዓል በመከላከያ ሚኒስቴር የበላይ አስተባባሪነት የሚከናወን ሲሆን ዝግጅቱ የመከላከያ ምክትል የታማ ጀነራል አበባው ታደሰ በሰብሳቢነት እንደይመሩት የተገለጸው ከዚህ በተጓዳኝ ከሰንደቅ ዓላማ ጋር በተገናኘ በባዓሉ ላይ ኮከብ የሌለው አረንጓዴ ቢጫ ቀይ የሰንደቅ ዓላማ ህጋዊ መሰረት ባይኖረውም ህብረተሰቡ ያዘ አልያዘ በሚል ውዝግብ እንደማይኖር አስተባባሪዎች መግለጻቸው ነው የተጠቆመው የዘንድሮንም የአድዋ ክብረ ባዓል የሚዘክሩ መረኮች ከሰሞኑ የተካያዱ ሲሆን የባልና ስፖርት ሚኒስትሩ ቀጀላ ምርዳሳ በተሳተፉበት መድረክ ላይ የአድዋ ድል ጀግና ከሆነው ቻባ ነፍሶ ከእርሶ ጋር የጠቅላይ ሚኒስትር አብያ መርፈቶ መታይቶ ውዝግብ ያስነሳ ጉዳዩ ነው ሰነባብቷል ከዚህ ባለፈም በሀገር ፍቅር ቲያትር ይታያል የተባለው ታላቁ የአድዋ ድል በአል ማሳያን የተባለ የኪነ ጥበብ ባለሙያዎች የሚያሳዩት የአድዋ ድል በዓል ፕሮግራም ላይ የአጤ ምንሊክ ና ምስል እንዳይታይ እንዲሁም ደግሞ አንዳንድ ነገሮች እንዳይነሱ መባሉን ና ብሎም የሮፍናን ሙዚቃ እንዳጠቀሙ መባሉን ተከትሎ መከላከያ ሰራዊት በመጨረሻ የአጤ ምንሊክ ምስል ይታያል እንዲ ሲሆ ብሌሎችን በየማረጋቸው የሚመጠናቸው አልባሳት ተለብሶ በአሉን የሚመስል ታላቅ ድግ ይዘጋጃል በሚል መከላከያ ሰራዊት መወሰኑን መዘገባችን ይታወሳል አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ንክፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ አፍታ ሚዲያ